እስቲ መጽሐፍ ቅዱስ ያዛችሁ ሰዎች መዝሙረ ዳዊት 102 በቅንፍ 103ን ታወጡልኛላችሁ? መዝሙረ ዳዊት 102 በቅንፍ 103 እንደዚህ ይላል። ከቁጥር 19 ጀምሮ ያለውን አነባዋለሁ። እግዚአብሔር ዙፋኑን በሰማይ አዘጋጀ፣ መንግስቱ ሁሉን ተገዛለች። ቃሉን የምትፈጽሙ ብርቶችና ኃያላን፣ የቃሉን ድምጽ የምትሰሙ መላእክት ሁሉ እግዚአብሔርን ባርኩት። ሰራዊቱ ሁሉ ፍቃዱን የምታደርጉ አገልጋዮች እግዚአብሔርን ባርኩ። ፍጥረቶች ሁሉ ግዛቱም በግዛቱም ስፍራ ሁሉ እግዚአብሔርን ባርኩ። ነፍሴ ሆይ እግዚአብሔርን ባርክ ይላል። አንድ ሰው ጮ አሜን ይበል። እሺ፣ ዛሬ ማታ የማካፍላችሁ እግዚአብሔር ቃል ርዕስ እግዚአብሔርን ባርኩ ምስጋናውን አትርሱ የሚል ነው። ጨብጡትና ለአንድ ለሶስት ሰው ነገሩት፣ እግዚአብሔርን ባርከው ብሉት። እሺ፣ ምስጋናውን አትርሳ ያላችሁ ለአንድ ለሶስት ሰው ነገሩት። እስቲ ደግሞ ዛሬ አንደበታችሁ ከማጉረምረም መንፈስ ከጥያቄ መንፈስ ወጣ አላርጋችሁና ወደ ምስጋና ላስገባችሁ። እስቲ ሁለት እጆቻችሁን ከፍ አርጉና እግዚአብሔር ሆይ በሉ። እስቲ ክብር ላንተ ይሁን በሉ። እስቲ ብዙ ተደርጎልኛል በሉ። እስቲ ምስጋናህን አረሳውም በሉ። እስቲ ክብር ሁሉ ላንተ ብቻ ይሁን በሉ። እስቲ አንድ ሰው ጮሆ በኃይል አሜን ይበል። እስቲ እንዳትረሱኝ ዛሬ ማካፍላችሁ እግዚአብሔር ቃል ርዕስ እግዚአብሔርን ባርኩ ምስጋናውን አትርሱ። እስቲ ርዕሱን ተናገሩ። እስቲ ድገሙና ተናገሩ። እስቲ ለመጨረሻ በኃይል በሉ። እስቲ እስቲ አንድ ሰው ጮክ ብሎ ዛሬ ምስጋና መንፈስ ይቀበላል ያለ ጮሆ አሜን ይበል። እስቲ በተለይ መዝሙረኛው እዚህ ጋር ምንድነው የሚለው? ወደ ታች ወረድ ብሎ ቃሉን የምትፈጽሙ ኃያላን፣ ቃሉን የምትፈጽሙ ብርቶች፣ የቃሉን ድምጽ ደግሞ የምትሰሙ መላእክት፣ ፍጥረቱ በሙሉ ሰማይ፣ ምድር፣ በእርሶ ውስጥ ያለ በሙሉ ማንን ባርኩ ነው የሚለው? እግዚአብሔርን። አሜን በሉዋ። እና የሚገርም ነገር ነው እዚህ ጋር እየተናገረ ያለው በሰማይ ቢሆን በምድር ፍጥረቱ በሙሉ መላእክቱ በሙሉ ኃያላኑ በሙሉ ብርቶች በሙሉ ፍቃዱን የምታደርጉ በሙሉ እግዚአብሔርን ምን አድርጉት? ባርኩት። ምስጋናውን ምን አታደርጉ? አትርሱ። ሰማይ ከእግዚአብሔር ዘንድ ተደርጎለታል። ምድር ከእግዚአብሔር ዘንድ ተደርጎለታል። መላእክት ከእግዚአብሔር ዘንድ ተደርጎላቸዋል። አገልጋዮቹ ከእግዚአብሔር ዘንድ ተደርጎላቸዋል። እስቲ እግዚአብሔር አድርጎልኛል የሚል ሰው ጮሆ አሜን ይበል። እስቲ ጨብጡትና እንደዚህ በሉት፣ አይን አይኑን እያየ ከእግዚአብሔር ዘንድ ተደርጎልኛል በሉ። እስቲ እግዚአብሔር ያደረገልን ነገር አለ በሉ። እስቲ በነገራችን ላይ አንድ ነገር ልንገራችሁ፣ በዚህ ጉባኤ ከእግዚአብሔር ዘንድ ያልተደረገለት አንድም ሰው የለም። ካጨበጨባችሁ በደንብ አጨብጭቡ ለእግዚአብሔር ክብር። ሁሉ እዚህ ያለ አባቶች፣ እናቶች፣ ወጣት ሴቶች፣ ወንዶች፣ ሕፃናት፣ ሰማይ ውስጥ ያለ ፍጥረት በሙሉ፣ ምድር፣ በምድር ውስጥ ያለ ፍጥረት በሙሉ፣ መላእክት በሙሉ፣ ፍቃዱን የሚያደርጉ አገልጋዮቹ በሙሉ፣ ቅዱሳኑ በሙሉ፣ የሰው ልጆች በሙሉ ከእግዚአብሔር ዘንድ ተደርጎላቸዋል። እስቲ ጩና ተደርጎልኛልና አመሰግናለሁ በሉ። እስቲ እና በጣም በብርቱ ነው ያሳ ተደርጎላችኋል። እግዚአብሔርን አመስግኑት። ምስጋናውን ደግሞ ምን አታድርጉ? አትርሱ። እያሳሰባቸው ነው ያለው። በነገራችን ላይ ብዙ ሰዎች አሉ፣ ብዙ ተደርጎላቸው ምንም እንደተደረገላቸው ማይመስሉ። እዚህ ጋር መዝሙረኛው ሲናገር በደፈና ነው እየዘመረ ያለው። ሰማይ ተደርጎለታል፣ ምድርም ተደርጎለታል፣ ፍጥረቱ በሙሉ ተደርጎለታል፣ መላእክት ተደርጎላቸዋል፣ ያልተደረገላቸው የለም። ስለዚህ ጠቅለል አድርጉና ያደረገልን አምላክ ምስጋናን ስጡት፣ ክብርን ስጡት፣ ምስጋናውን አትርሱ። ዛሬ አንድ ነገር እነግራችኋለሁ። ዛሬ ማታ ማለት ነው እቤታችሁ የምስጋና መንፈስ ይገባል።
እያመሰገናችሁ ነገራችሁ መሰራት ይጀምራል። ጨብጡትና ዛሬ ማታ በሉት እሺ። የምስጋና ዝማሬ ባንደበት ይሞላል በሉት እሺ። እንደው ዛሬ በጌታ በኢየሱስም የእግዚአብሔርን ቃል ያስተማርኳችሁ የጠቆረው ፊታችሁን እንደ ፀሐይ እግዚአብሔር መንፈስ ያበራላችኋል። እሺ ምስጋና ለእግዚአብሔር በሉ እሺ። ክብር ለእግዚአብሔር በሉ እሺ። አንድ ሰው ጮሆ በኃይል አሜን ይበል እሺ። በተለይ እኔ ትኩረት አድርጌ የምመለከተው ፍጥረቱም ሰማይም በራሱ ቋንቋ ለእግዚአብሔር ክብር ይሰጣዋል። ምድርም በራሱ ቋንቋ ለእግዚአብሔር ክብር ይሰጣዋል። መልአክትም በራሳቸው ቋንቋ ለእግዚአብሔር ክብር ይሰጡታል። ግን ለሰው ልጆች ስፔሻል በሆነ መንገድ እግዚአብሔር ምን አድርጎላቸዋል? ምን ተደርጎላቸዋል? አመስግኑ ሲል እግዚአብሔርን እንድናመሰግነው የሚያደርገን ነገር ምንድነው? በጣም ወሳኝ ወሳኝ የሆኑ ጉዳዮችን አነሳለሁ፣ ያንን አሳያቻለሁ። ልክ እግዚአብሔርን ቃል ካስተማርኳችሁ በኋላ የእግዚአብሔርን ቃል በተግባር አሳያቻለሁ። የተስማማኝ ጮሆ አሜን ይብልስ። ምክንያቱም ቃል ሰበኬና አስተምሬ መቀመጥ ከሆነ እግዚአብሔር ከኔ ጋር መኖሩን በምን ታውቃላችሁ? አሎ የእግዚአብሔርን ታምራት ድንቁን በታይዋሻለ። መጀመሪያ ቃሉን በደንብ ተበላላችሁ፣ የቃሉ መንፈስ ደግሞ ላያችሁ ለመጣል። ይሄ ቃል ሰዎችን ነጻ ያወጣቸዋል። ይሄ ቃል ሰዎችን ይፈውሳቸዋል። ይሄ ቃል ከላያችሁ ለቀንበረን ይሰብርላቸዋል። የተስማማኝ ካለ ጮሆ አሜን ይብልስ። ጨብጡትና እንደዚህ እግዚአብሔር ምን ምን እንዳደረገ ለበሉት እዚ በደንብ ተሰማለ በሉት እዚ። ከዛ በኋላ በመስጋና መንፈስ ወደ ቤተ ተሄዳ ለበሉት እዚ። አንድ ያመነሰው ካለ ጮሆ በኃይል አሜን ይብልስ። እሺ መዝሙር 102 በቅንፍ 103 ከቁጥር 1 ጀምሮ ምን ይላል? ነፍሴ ሆይ እግዚአብሔርን ባርኪ ከሚለው ማለት ነው። ነፍሴ ሆይ እግዚአብሔርን ባርኪ። ነፍሴ ሆይ እግዚአብሔርን ባርኪ። አጥንቶቼም ሁሉ አጥንቶቼ ሁሉ የተቀደሰ ስሙን የተቀደሰ ስሙን። ነፍሴ ሆይ ነፍሴ ሆይ እግዚአብሔርን ባርኪ እግዚአብሔርን ባርኪ። ምስጋናውንም ምስጋናውንም ሁሉ ሁሉ አትርሺ። አንድ ሰው ጮሆ አሜን ይበል እስቲ። እየነገራት ነው ነፍሴ ሆይ ባርኪው፣ ምስጋናውን አትርሺ አትሰው። በነገራችን ላይ ከእግዚአብሔር ዘንድ ተደርጎለት እግዚአብሔርን የማያመሰግነውን ሰው እግዚአብሔር ይጠይቀዋል። ጨብጡት። እግዚአብሔር አድርጎልህ እንድታመሰግነው ይፈልጋል በሉት እስቲ። እግዚአብሔር ካንተ ምስጋና ይፈልጋል በሉት እስቲ። ለዛ ነው ለራስህ ከሚጠቡት አንደበት ምስጋናን ለራስህ ምን አደረክ ይላል አዘጋጀ። እግዚአብሔር ምስጋና እንድንሰጠው ክብር እንድንሰጠው ውለታውን እንዳንረሳ እግዚአብሔር ይፈልጋል። እሺ ምን ተደርጎልናል? ከዛ በኋላ ምን ይላል? ኃጢአትሽን ሁሉ ይቅር የሚል በቃ ተመልከቱ። ኃጢአትሽን ሁሉ ምን የሚል አራንድ ሰው ጮሆ አሜን ይበልስ። እዚህ ጋር መልአክ መስሎ የመጣ ሁሉ ስንት አይነት ጉድ ኃጢአት ያለበት ሰው መሰላችሁ? ይቅር የተባለ ሰው ጮሆ አሜን ይበልስ። በእግዚአብሔር ፊት ዘማሪዎች፣ አገልጋዮች፣ ቅዱሳን እንደዚህ ስናብድ ስንጨፍር ምን ነክቶት ነው ለምትሉ ተደርጎልን ነው። ጨብጠውና ምንም በሆን ላደረገልኝ ነው በሉት እስቲ። አንተና ያገባህም በሉት እስቲ። ሃሌሉያ። ኃጢአትሽን ሁሉ ምን የሚያደርግ ይቅር የሚል አረ አንድ ሰው ጮ ይቅር የተባለ እስቲ ይቅር የተባለ እግዚአብሔር ኃጢአቱን ይቅር ያለለት ሰው በደሉን የደመሰሰለት ሰው ከአመድና ከትቢያ ላይ የተነሳ ሰው ኃጢአቱ በክርስቶስ ደም የታጠበለት ሰው አንድ ሰው ጮሆ አሜን ይበል እስቲ። የሚገርም ነገር ኃጢአትሽን ሁሉ ምን የሚያደርግ ይቅር የሚል ለዛ ነው እግዚአብሔር ምን አለ? ኃጢአታችሁን በደላችሁን መተላለፋችሁን ይቅር ብያችኋለሁ። ስለዚህ ምን አልኩኝ? አመስግኑኝ። ምስጋናዬን ምን አድርጋ አትርሱ። ይቅር የተባለ ሰው ብቻ ጮሆ አሜን ይበል እስቲ። ምክንያቱም ብዙ የተደረገለት ሰው ያቃል። ብዙ ከተደረገለት ሰው ብዙ ነው የሚጠበቅበት። ያቺ ሴት ታቃላችሁ? ያቺ ሴት
ዘማዊ የነበረች አመንዝራ የነበረች ሴት ናት። ልክ ኢየሱስን ስታገኘው መታግሩ ስር ተደፋች። ውድ የምትለውን የአልባስጥሮስ ብልቃት የሞላበትን ሽቶ ሰብራ እግሩ ስር አፈሰሰች። በጸጉሯ አበሰችው። ለምን? ብዙ ተደርጎላታል። ይቅር የተባለ ሰው እንደኔ ጮሆ አሜን ይበል። እሺ እዚህ ጉባኤ ውስጥ ማንም አጥያተኛ ያልሆነ አንድ ሰው የለም ከኔን ጨምሮ። እያንዳንዳችን ይቅር ተብለን ነው። አሜን። ስሙን መጥራት የማይገባን፣ ልናመልከው የማይገባን፣ ልናገለግለው የማይገባን ነገር ግን ይቅር ብሎኛል ያለ አንድ ሰው ጮሆ አሜን ይበል። እሺ ኃጢአትሽን ሁሉ ምን የሚል ይቅር የሚል። ስለዚህ ለእግዚአብሔር ምን ይገባዋል? ክብር። ለምን? ኃጢአታችንን ይቅር ስላለ። ከቁጥር 8 ጀምሮ አንብበው እዛው ክፍል ላይ ምን ይላል? እግዚአብሔር ማህሪና ይቅር ባይ ነው። ተመልከቱ። እግዚአብሔር ማህሪና ይቅር ባይ ነው። ቀጥሎስ? ከቁጣ የራቀ ምህረቱም የበዛ። አንድ ሰው ጮሆ በኃይል አሜን ይበል። እሺ ከቁጣ ምን የሆነ የራቀ ምህረቱ ደግሞ ምን ነው የበዛ። ወዳጄ ከሌላ ሰው የተለየ ሰው ስለሆንክ አይደለም እዚህ ጋር የተቀመጥከው፣ ምህረቱ ስለበዛለ ነው፣ ይቅር ስላለ ነው በህይወት የኖርከው። አንድ ሰው ጮሆ አሜን ይበል። እሺ ማንም ሰው በእግዚአብሔር ፊት መቆም አይችልም ነበር ይቅርታው ባይኖር። ስለዚህ እግዚአብሔር ከቁጣ የራቀ አምላክ፣ ምህረቱ የበዛ አምላክ ነው። ለዛ ነው ዘማሪው ሲናገር ነፍሴ ሆይ ባርኪው፣ ኃጢአትሽ ይቅር ተብሎልሻል። ዛሬ እዚህ ጉባኤ ውስጥ ጌታን የማታውቁ ካላችሁ እንኳን ደስ አላችሁ። እሱ ኃጢአታችሁን በሙሉ ይቅር ይላችኋል። እዚ ያለ ሰው ጮሆ አሜን ይበል። እዚ እግዚአብሔር ኃጢአትን ነው የሚጠላው እንጂ ኃጢአተኞችን በጭራሽ። እሱ ይቅር ባይ አምላክ ነው። ቀጥሎ ምን ይላል? ሁል ጊዜ አይቀስፍም ለዘላለምም አይቆጣም። እንደ ኃጢአታችን አላደረገብንም እንደ በደላችንም አልከፈለም። እስቲ አንሶ ጮሆ አሜን ይበል። እንደ ኃጢአታችን ቢያደርግብን እንደ በደላችን ቢከፍለን አንድ ሰው እዚህ ግቢ መግባት ይችላል እንዴ? በጭራሽ በጭራሽ አንድ ሰው አይችልም። ነገር ግን የእግዚአብሔር ይቅርታው ጥልቅ ነው፣ ከሰው አእምሮ በላይ ነው፣ ከግምታችን ከአስተሳሰባችን በላይ ነው። እስቲ ይቅር የተባለ ሰው ጮሆ አሜን ይበል። እስቲ ሰይጣን ስማ በሉ። እስቲ ኃጢአቴ በሙሉ በሉ። እስቲ በደሌ በሙሉ በሉ። እስቲ መተላለፌ በሙሉ በሉ። እስቲ ይቅር ተብሎልኛል በሉ። እስቲ አንድ ሰው ጮሆ አሜን ይበል። እስቲ ብዙዎቻችሁን ለዚህ ነው ሰይጣን የሚከሳችሁ፣ አንቺ ኃጢአተኛ ነሽ፣ አንተ ኃጢአተኛ ነህ። አዎ ኃጢአተኞች ነን። ነገር ግን የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ምን ያደርጋል? ለዛ ነው ብዙዎቻችሁን ይከሳችሁ፣ አንቺ ኃጢአተኛ ነሽ፣ አንተ ኃጢአተኛ ነህ፣ እግዚአብሔር አያይህም፣ እግዚአብሔር አያውቅህም። ኖ ይሄን ጥቅስ ይዛችሁ ትወጣላችሁ፣ ኃጢአቴ በሙሉ ይቅር ተብሎልኛል። ለዛ ነው ዘማሪ የተና ነፍሴ ሆይ እግዚአብሔርን ባርኪ፣ አጥንቶቼ በሙሉ የተቀደሰ ስሙን ባርኩ። ከዛ አስቀጥሎ ምን ይላል? ሰማይ ከምድር ምን እንደሚል ከዛስ? እንዲሁ እግዚአብሔር ምህረቱን በሚፈሩት ላይ አጠነከረ። አረ አንድ ሰው ጮሆ አሜን ይበል። እስቲ ሰማይ ከምድር ምን እንደሚል ከፍ እንደሚል። እቺ ጥቅስ በፕሌን ለተጓዛችሁ ሰዎች ትገባችኋለች። እንግዲህ ሰማይ ነው የሚለው ገና በፕሌን 38000 ጫማ ከፍ ስትሉ ምድር የምትባለው ነገር ሙሉ በሙሉ ትጠፋለች። ምድር ብቻ አይደለም ከደመናው በላይ ነው የምትሆኑት። እግዚአብሔር ግን የዚህን ያክል አንድ ሰው ጮሆ አሜን ይበል። እስቲ እኔ ብዙ ጊዜ አስባለሁ እንደ ሰው ልጆች ክፋት፣ እንደ ሰው ልጆች ጥመት፣ እንደ ሰው ልጆች ኃጢአት
የእግዚአብሔር ቁጣ እንደዛው ቢሆን ኖሮ እላለሁ ነገር ግን እንደ ጥመታችን እንደ ኃጢያታችን እግዚአብሔር እንደ ክፋታችን አይደለም እሱ ግን እንደ ይቅርታው ብዛት ነው እሴ ኃጢያቴ ይቅርታ ብሎልኛል ብለው እሴ ከፋርጉና ጌታ ሆይ ተባረክ ብለው እሴ ዛሬ ማታ እስክጨርስ ድረስ ጌታን አስመሰግናቸዋለሁ ይሄ በመስጋና ያልተከፈተ አንደበታችሁን ሁሉ ዛሬ አስከፈተዋለሁ ከፋርጉለት ጆጆ ጌታ ሆይ ተባረክ ብለው እሴ ኃጢያቴን ይቅር ስላልከኝ አመሰግናለሁ ብለው እሴ እሴ አንድ ሰው ጮሆ አሜን ይበል እሴ ያንዳንዶቻችሁ አንደበት ዛሬ ለመጀመሪያ ጊዜ ሊሆን ይችላል ለመስጋና የተከፈተው የብሬን እኮ ነው ምነግራችሁ ምንም ምስጋና የሚባል ማያውቁ ሰዎች አሉ ምንም ምስጋና ባጠገባቸው ያላለፈ ለጌታ ምስጋና ገና ጸሎት ራሱ ሲጀምሩ በነዴት ነው የሚጀምሩት ይሄ አልተደረገልኝም ይሄ ዛሬ ግን ተደርጎላችኋል ምስጋና ይገባዋል ከዛ አስቀጥሎ ምን ይላል ምስራቅ ከምዕራብ እንደሚርቅ ምስራቅ ከምዕራብ እንደሚርቅ እንዲሁ አዎ ኃጢያታችንን ከኛ አራቀ የራቀለ ሰው ብቻ ጮሆ አሜን ይበልስ ኦ ለጌታ ክብራቸው ጮውስ አይታችኋል ይቅር ማለት ብቻ አይደለም ኃጢያታችንን ከኛ ምን አደረገልን አራቀልን እኔ የሰሜን ጫፍ ሄጃለሁ የደቡብ ጫፍ ሄጃለሁ ርቀቱን አስቡ የዛን ያክል ኃጢያታችንን ከኛ ጌታ አርቆልናል አቤት አቤት አጠገባችሁ ያለው ሰው እኮ ይቅር የተባለ ሰው እዚያን ሰው አሜን ይበልስ ስለዚህ የመጀመሪያው የሰው ልጆች እግዚአብሔርን ልናመሰግን የሚገባን ምስጋናውን እንዳንረሳ የሚያደርገን የመጀመሪያው ነገር ኃጢያታችን በሙሉ ይቅር ተብሎልናል ለዚህ ነገር ለእግዚአብሔር ክብር ስጡት በእልልታና በጭብጨባ በነገራችን ላይ ኃጢያትን ይቅር የሚል ሲል አንድ ጊዜ ይቅር ብሎ ሌላ ጊዜ ይቅር የማይል አምላክ አይደለም እዚህ ጋር ጽሑፉ የሚናገረው ይቅርታው የሚቀጥል እንደሆነ ነው የሚናገረው እንዲህ ስላችሁ ደግሞ በኃጢያታችሁ ቀጥሉ ይያልኳችሁ አይደለም እግዚአብሔር ይቅር ባይ አምላክ እንደሆነም ደግሞ የሚባላ እሳትም ጭምር ነው ጽዋይ ሞላቀን እንደ እሳት ሊበላ ይችላል ግን ዛሬ ትኩረት አድርጌ መናገር የምፈልገው ስለ ይቅርታው ነው እግዚአብሔር ይቅር ባይ አምላክ ነው ሁለተኛ ምን ይላል አባት ለልጆቹ እንደሚራራ አባት ለልጆቹ እንደሚራራ እንዲሁ አው እግዚአብሔር አው ለሚፈሩት ይራራ ዛሬ አንድ ሰው ጮሆ ከሆነ አባት ለልጆቹ እንደሚራራ እግዚአብሔር ለእናንተ በኢየሱስም ይራራላችሁ ሲጮና እግዚአብሔር ይቅር ባይ አምላክ ነው ብለው ሲ ለኔ ይራራልኛል ብለው ሲ አልቀሳችሁ የመጣችሁ ጮሃችሁ የመጣችሁ ግራ ገብቶኛል ያላችሁ ዛሬ እግዚአብሔር ይራራላችኋል አንድ ያመነካለ አሜን ሲል በኢየሱስም ይሁንለት እሺ ወደ ቁጥር 1 ተመለሰና ደግሞ ምን ይላል ነፍሴ ሆይ ነፍሴ ሆይ እግዚአብሔርን ባርኪ እግዚአብሔርን ባርኪ አጥንቶቼም አጥንቶቼ ሁሉ ሁሉ የተቀደሰውን ስሙን የተቀደሰውን ስሙን ነፍሴ ሆይ እሺ እግዚአብሔርን ባርኪው እግዚአብሔርን ባርኪው ምስጋናውን ሁሉ ምስጋናውን ሁሉ አትርሺ አትርሺ ኃጢያትሽን ሁሉ ይቅር የሚል ኃጢያትሽን ሁሉ ይቅር የሚል ደዌሽንም ሁሉ የሚፈውስ በቃ እስቲ አንድ ሰው ጮሆ አሜን ይበል እስቲ ደዌሽን ሁሉ ምን የሚያደርግ የሚፈውስ ዛሬ ፈውስ ተቀብሎ የሚወጣ አሜን ሲል ይሁንለት ደዌሽን ሁሉ ምን የሚያደርግ ድገሙና ተናገሩ ምን የሚያደርግ ምን የሚያደርግ ይሁንላችሁ ዛሬ ቤታችሁ የሚፈወሰው ይሄ የስጋ ደዌ ብቻ አይደለም ያንዳንዶቻችሁ የነፍስ ደዌ ያንዳንዶቻችሁ የመንፈስ ደዌ ያንዳንዶቻችሁ የስጋ ደዌ ያንዳንዶቻችሁ የትዳር ደዌ ያንዳንዶቻችሁ የንግድ የምን ደዌ ዛሬ በኢየሱስም ተፈውሶ ይወጣል ሲጩና ዛሬ ፈውሳል ብሉሲ ሚገኑ ደዌሽን ሁሉ የሚፈውስ ስለዚህ ዛሬ በመስጋና ጀምሩ ኤችአይቪ ኑርብ ካንሰር ኑርብ አውንቶ እናሱን ደዌን የሚፈውስ አምላክ ለካ በሰማይ አለልኝ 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 አንድ ሰው ጮሆ አሜን ይበልስ አለ ከናንተ አቅም በላይ የሆነውን ነገር መፈወስ የሚችል አምላክ አለ እኔ ይሄ ጥቅስ የገባኝ ቀን የትኛውንም አይነት ጸሎት ሲጀምር በመስጋና አደረኩት
ደዌሽን ሁሉ ምን የሚያደርግ የሚፈውስ ለካ የሚፈውስ አምላክ አላችሁ በእውነት እርግጠኛ ናችሁ እሺ የናንተ ደዌ በጣም ከባድ ሊሆን ይችላል አዎ ይሁን ለእግዚአብሔር ግን ከባድ አይደለም ለሰው የማይቻል ሁሉ ለእግዚአብሔር ይቻላል በነገራችን ላይ እናንተ ምህረት እንድታገኙ ነው ክርስቶስ በመስቀል ላይ ተንጠልጥሎ ደሙን አፍስሶ ኃጢአታችሁን የደመሰሰላችሁ እኛ በበሽታ እንዳንኖር ነው ኢየሱስ በመስቀል ላይ ተንጠልጥሎ ስጋው ጎኑ የተወጋልን ጀርባው የታረሰልን ዛሬ አንድ ሰው ላይ እናገራለሁ አንድ ሰው በመገረፉ ቁስል ይፈወሳል ያ ሰው ነኝ እኛለ ጮሆ አሜን ብሎ ይውሰድስ ለዛ ነው በመገረፉ ቁስል ምን ሆናችኋል ይላል ተፈወሳችሁ አሜን አንድ ሴት አለች መጽሐፍ ቅዱስ ላይ እኔ በጣም ምትገርመኝ ሴት እና ልጄ ታሟል ፈውስልኝ ብላ ወደ ኢየሱስ ስትመጣ ኢየሱስ አይ እኔ ለተፈውት በጎች ለእስራኤል ነው መጣው ስትል ምን አለች የልጆችን ምግብ ለውሾች መስጠት አይቻልም ብሎ ሲናገራት አይ ውሾችም እንኳን ቢሆኑ ከፍርፋሪ ይበላሉ ብላ መጣች ምን ማለት ነው ዋናው ቡፌው የተዘጋጀው ለልጆች ነው ማለት ነው አልገባችሁም አማርኛ ጨብጡትና አጠገባችሁ ያለውን ሰው ዋናው ቡፌው የተዘጋጀው ለኔ ለልጅ ነው ብለውት እሺ ስንቶቻችሁ አማርኛ ተሰማላችሁ አማርኛ እስቲ አማርኛ በደንብ መምጭል ጨብጡትና ነው ቡፌው የተዘጋጀው ለኔ ነው ብለውት እሺ ምክንያቱም እኔ የእግዚአብሔር ልጅ ነኝ ብለውት እሺ ለዛ ነው ፋውስ የልጆች እንጀራ ነው የሚል ፋውስ የልጆች እንጀራ ነው የሚል ጥቅስ የለም መጽሐፍ ቅዱስ ላይ ከዚህ ተወስዶ ነው ከዚህ ሐሳብ ጋር አገናኝተውት ነው እንጂ ብዙ ጊዜ ፋውስ የልጆች እንጀራ ነው ተብሎ እንደተጻፈ የለም እንደ የሚል ጥቅስ ግን ፋውስ የሚባለው ነገር የመጣው ዋናው ለማን ነው ለልጆች ነው እዚህ ጌታን የማያውቁ ሰዎች ቢፈወሱ አይግረማችሁ በፍርፋሪው ነው ዋናው ላንተ ተዘጋጅቷል ንገሩት ዋናው ለኔ ተዘጋጅቶልኛል ወለ እሺ አህዛብ የሚፈወሱት በፍርፋሪው ነው ማለት እሺ አንተ ልጅ ካንክ ዋናው ተዘጋጅቶልኛል ያለ ጮሃ መንዝል ይሆንለት አሜን ፈውስ የማን እንጀራ ነው እሺ እግዚአብሔር ልጆች አሁን የእግዚአብሔር ልጆች መብት አላችሁ አሜን እዚህም ነው ጌታ ምናምን ይያለ ማልቀሳት መብት ራይት አላችሁ የመፈወስ ምክንያቱም ተጽፎላችኋል ፋውስ ለልጆች ነው እስቲ አንድ ሰው ጮሆ አሜን ይበልስ ምክንያቱም ለናንተ ተጽፎላችኋል ተነግሮላችኋል ለዛ ነው ልጁ እስኪያድግ ድረስ ሁሉ ጊዜ ከባሪያ በታች ነው የሚለው ይሄ ነው ስልጣን አለው በዛ በአባቱ ንብረት ሁሉ ላይ ስለ ህፃን ከሆነ ግን እስኪያድግ ድረስ በሞግዚ ስር ነው የሚያድገው ለምን ህፃንነቱ እስኪለቀው ድረስ ብዙ ክርስቲያኖችን ህፃንነቱ ስላለቀቃቸው ነው የራሳቸውን ነገር ከእግዚአብሔር መቀበል ያልቻሉት ዛሬ የህፃንነት መንፈስ ከእናንተ ላይ የተነቀለ ይሁን እግዚአብሔርን እንደ እንጀራ አባት ሳይሆን እንደ አባ ጠይቁት እስኪ አንድ ሰው አሜን ይበል እስኪ ለምሳሌ አክል ናስቲ መስኪ አሁን መስኪ ለምሳሌ ነው በስጋኔ አባቱ ነው ሁሉ ነገር ተሟልቶልኛል መጥቶ እየተንቀጠቀጠ አባቴ ሆይ እያለቀሰ አባቴ ሆይ ሁሉ ነገር ሞልቶኝ ተትረፍረፎኝ ሳለ እንዲህ እያለ አባቴ እባክህ ትንሽ አንድ ጉርሻ ስጠኝ ይላል ለምን አባቱ ስለሆንኩ ምን ይላል አባቴ እርቦኛል የሚያስፈልገኝ ነገር አለ ስጠኝ ብሎ ጠግብም እስቲ አንድ ሰው አሜን ይበልስ ዛሬ አንድ ነገር ነግራችሁ ፍርፋሪ ሳይሆን ጠግባችሁ ተባላላችሁ እንደ ባሪያ ሳይሆን እንደ ልጅ ተቀበላላችሁ እሺ የሚያምን ካለ ዘሎ አሜን ይበል ይሁንለት እና ቸርች ውስጥ ያለው የልመናው መንፈስ ራሱ መሰካከል አለ አይምሮአችን ራሱ መቃኘት አለበት ልጅ ነኝ ይከባኛል ፋውስ ይከባኛል በረከት ይክ ሲጮና ይከባኛል ወይስ ሲ አሁን ይሄ መንፈስ ውስጣችሁ ሲገባ ማንንም ሰው መጥቶ በጌታ በኢየሱስ ተቀበሉ ሲሉ ቅልብ ነው አሜን ግን ይሄ ጭንቅላ ውስጥ ያለው ባልቦላ ካልተፈታ
እግዚአብሔር ላንተ የንጀራ አባት ሩቅ ይሆን ኖ እግዚአብሔር የቅርብ አምላክ እንጂ የሩቅ አምላክ እስቲ ሁለት እጆቻችሁ ወደ ሰማይ ከፍ አድርጉና እንደዚህ በሉ እግዚአብሔር የቅርብ አምላክ ነው በሉ እስቲ የሩቅ አምላክ አይደለም በሉ እስቲ እኔ የእግዚአብሔር ልጅ ነኝ በሉ እስቲ ዳግም ተወልጃለሁ በሉ እስቲ አዲስ ፍጥረት ሆኛለሁ በሉ እስቲ ፈውስ ይገባኛል በሉ እስቲ አንድ ሰው አሜን ሲል በናዝሬቱ በኢየሱስ ስም ይሁንለት በልጄ መጣ ባይኔ መጣ አሜን አሜን ስለዚህ አሁን ለቃሃት ሂድ ከዛም ልጅቷ እንቢ አለች አልበል አልጠጣ አለች ናና ማለት ጀመረች እኔ እንደ አይኔ ብለን አያቸዋለሁ ቆይ እኔ አንድ ነገር እኔ አሁን ልጄን በጣም ነው የምወደው ልጄን አስተምራታለሁ ብዬ በበሽታ እየተሰቃየች አሁን ብዙዎቻችሁን ጌታ እያስተማረኝ ነው የኔ እናት በችግር ቢሆን እንደ ኢትዮጵያ የተቸገረ የለም ችግር ትምርት አይሆንም ቃሉ መጫለቀና አንተን እግዚአብሔር በበሽ ወጋው በናዝሬቱ በኢየሱስ ጭንቅላታችሁ ለጃችሁን ጫኑ እ ማን እንዳስገባው ማላቃው ትምርት በኢየሱስም ካይምራችሁ ለተነቀለ ይሆን ነገር አጠገባችሁ ያለውን ሰው እግዚአብሔር በበሽታ ያስተምራል ማለትውስ ቃሉ መጫለቀና ደግሞ አንተን በበሽታ ያስተምራል ይሁን በሽታ ከእግዚአብሔር አይደለም ነገር በሽታ ማለት እሺ ከእግዚአብሔር አይደለም ማለት እሺ ከሰይጣን ነው ማለት እሺ አንዴ ተስማማኝ ካለ ሰለ አሜን ሲል ይሁን አይ እኔ በበሽታ ጌታ ያስተምረኛል ካልክ የራስ ጉዳይ ተማርዘ እኔ አልፈልግም እዚህ ማይፈልግ እጁን ያውለብል አልፈልግም እና ቆሮንቶስ እና ጢሞቴዎስ እና ሮሜ የተደው እግዚአብሔር ነው በበሽታ ያስተምረኛ ምን ማለት ነው እሱ በኢየሱስ መልሲ አስጀሎ ለቀቀኝና ወጣ በሉሲ come on somebody shout hallelujah እዚህ ውስጥ ያለ እዚህ ጭንቅላት ውስጥ ያለውን ባልቦላ አውጣው በትምርት መልክ አስገብቶብናል አየ ስትታመም ጌታ ስሙ ይባረክ እሄ ጥቅስ እየተደለ እግዚአብሔር ያስተማረኝ ነው ዩኒቨርሲቲ አዋሳ ዩኒቨርሲቲ እየተደው አንተ በበሽታ ተማራለ ይቀልዳል እንደ ሰው ነካርገውና ዞር በላ ተበሉት እሺ ስነ ስርዓት ያስበሉት እሺ በሽታ ከእግዚአብሔር አይደለም በሉ እሺ አንድ ሰው ጮሆ አሜን ሲል አሜን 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 ስንቶቻችሁ ደስተኞች ናችሁ? ልቀጥል ወይ? አዎ። ልቀጥል ወይ? አዎ። ለምሳሌ አየ ጩና ወጣ ስንል አጋንንት ነው የሚጮው። አለ ህዝብህ እውቀት ከማጣቱ የተነሳ ጣፍቷል ነው የሚለው። አሁን ብዙዎቻችሁ ውስጥ እኮ ሳይጮው እየሄደ ነው እየሄደ ነው። አንተ ጩና ምን መልስ እስቲ? አሜን። ነካርገውና ሳይጮው እየሄደልህ እኮ ነው ወለቱስ። ጂኒው እየወጣ ነው ወለቱስ። ዛሬ አንድ ሰው ሳይቀር ከዚህ ግቢ ተፈውሶ ይወጣል። በሙሉ አንድ ሰው ጮሆ አሜን ይብልስ በጌታ በኢየሱስ አንዱን ፈውሶ ያንቺን የነገ ሳምንት አይለም ጌታ የመጡትን ሁሉ ፈወሳቸው ነው የሚለው ማቻኖስኮ ፓራዲያ ላላ እስቲ አንድ ሰው አሜን ይብልስ ማን ነው እንደዚህ ያለው ኢየሱስ የመጡትን በሙሉ ምን አለከ ፈወሰ እንጂ አንቺ ተፈውሳል ያንቺ የነገ ሳምንት አንተ ተነገውዲያ አባሚቀጥ የለም እሱ ያኪም ከተሮ ነው እግዚአብሔር ማጀል ራሳ ታባሪያ ያመነካለ ጮሆ አሜን ይብልሲ ደዌሽን ሁሉ ምንም ያደርግ የሚፈውስ እግዚአብሔር ሬሳን ቢያስነሳ ጉንፋንን ቢፈውስ አንድ ነው ለሱ አይሞቀውም አይበርደውም
እስጮና አሜን በልሲ አሜን። አንዴ ከነብይ ጋር ያወራን አንተ ቆይ ለምንድነው ሰው ሲፈወሱ ምናምን ታምር ሲሆን ምንድነው አይሞቀ አይበርዳ አልኩት። ለምንድነው እንዴ ድርግም መተለው ስለው ምን አለኝ እሱ እግዚአብሔርን ሳይው አለ ምንም አይሞቀው አይበርደው ማለት ታዲያ እሱ አይሞቀው አይበርደው ከሆነ እኔ ምን አዘለ ጮላሴ አሜን በልሲ ለኛ ነው ብርቃችን ለእግዚአብሔር ብርቁም አይደለም ይሁንልን በኢየሱስ ንገሩት ዛሬ በሉት እሺ ምንም እንደተቆጣ ሰው ዛሬ ማበሉ እሺ ንቅንቅ ያይኑ ዛሬ ማበሉ እሺ የትኛውን ኮታት በሉት እሺ ከቤት ላይ ከቤተሰብ ላይ ተጠርጎ ይወጣል በሉት በናዝሬቱ በኢየሱስ ስም ይሁንላችሁ ይሁንላችሁ በኢየሱስ ስም ሃሌሉያ አሜን እስጮና ሃሌሉያ በሉስ ምን ማለት ነው እናንተ እግዚአብሔር ቁጭ አርጎ ልጆቹን ቅጥልይ ተበል በሉ ያለም ያቃጥል አምላክ አይደለም አንድ ጊዜ እግዚአብሔር በመንፈስ ወደ መንግስተ ሰማያት ወስዶኝ ነበር እና አንድ ምን ያክል ብዙ እግዚአብሔር ሰዎች እንዲህ አይተዋል እኔም እንደነሱ ጌታ ምህረት አርጎልኛ ሳይቶኛል እና ምን እንደውም ያክል መጋዘን አየው መጋዘን ውስጥ የሌለ የሰውነት ክፍል የለም ከዛ በኋላ መላእክቶች እየወሰዱ ለሰው ልጆች ሲሰጡ አየው ስለዚህ አንተ በእምነት ቃሌን አስተምረ ሰብከ ስጸልይ አለኝ ጌታ እነዚህ መላእክቶች እየወሰዱ ይገጥሙላቸዋል ዛሬው ጨጓራ ተበላሽቶ ከሆነ አዲስ ጨጓራ መጣና ይገጥምላል እሺ እባክህ ዘለጩና ማይል በልሲ ንገሩት አዲስ ይገጠምልሃል በሉት እሺ የሚያምን ካለ ጮሆ አሜን ሲል ይሁንለት ሃሌሉያ እዚህም የእግዚአብሔር ሰው አለ ምስክር ሾነ የሚባል አገር ስለ እምነት እያስተማርኩ እያለ ሁለት ክራንች ይዞ ፊት ለፊት የተቀመጠ ልጅ ነበር እያስተማር ድንገት እሳት መጣበትና ክራንቹን በላይ ላይ ወርውሮ ወርውጫ ጀመረ አሁን ይወላችሁ እኔ አንድ ነገር ልንገራችሁ ገና እጅ እስኪጫንብህ አትጠብቅ ቃሉ መጥቷል በእምነት ተቀበለው ተነስና ተመላለስ የሚያምን ካለ ጮሆ አሜን ሲል ይሁንለት ገናውን አንዳንዱ ምንድነው ገና እስኪሰለ ይጠብቅ አንዳንዱ ደግሞ ገና ካሁኑ በቃ ወስዷል አየ አሁን ብዙዎቻችሁ ሰውነታችሁ ውስጥ ያለ በሽታ የለም በናዝሬቱ በኢየሱስ የእግዚአብሔር ቃል ሁለት አፍ ከተሳለ ሰይፍ ይልቅ እጅግ የተሳለ ነው ጅማትን ቅልጥምን ነፍስን መንፈስን ሳይቀር ለይቶ ምን ያደርጋል ይወጋል የእግዚአብሔር ቃል ገለባን እንደሚበላ እሳት ድንጋይ እንደሚያደቅ መዶሻ ነው ቃሉ እየመጣ እሳቱ እየበላው ነው ያለው አንቺ ጆይና አሜን በልሲ ስሙ ከአንድ ምንጭ ሁለት ነገር አይፈልቅም መራራና ጣፋጭ አይበቃ ነው በጭራሽ ቢገልም ቢያድንም እንደዚህ ብሎ አማርኛ የለም እግዚአብሔር ብርሃን ከሆነ ብርሃን ነው በቃ እግዚአብሔር ብርሃን ነው በርሱ ዘንድ ጨለማ ያው እንግዲህ እኛ ሀገር መዝሙር ትንሽ ሚኮረኩር ነገር እንወዳለን አከክም ያደረግ ነገር አባቱ የንጉርጉሮ መንፈሴ ተወካ ይሆን አንተ ሁለት እጅን ከፍ አድርግ የኔ አምላክ ፈዋሽ ነው በሉ እስኪ ሃሌሉያ እዚህ አገልጋዮች ተጠንቀቁ እሺ እግዚአብሔር ሊያስተምርህ ነው እንዳትል ብራዘር እግዚአብሔር እንደዛ ብሎ አያስተምርም ገና ከዘፍጥረት እስከ ራእይ መጨረስ ከና ደግሞ እግዚአብሔር በበሽታ አያስተምርም አንተ ጩና ምን በል እንጂ ተራራ ወጥተ ተጠምስሰ ጸበል ጠጥተ የለም ስሙን የሚጠራ ሁሉ ይድናል ጩና ስሙን የሚጠራ ሁሉ ይድናል ወይስ
ባካቹ ተንቀሳቀሱ ስሙን የሚጠራ ማጆሮ ሶኮቫንታኒያ ማራ ስሙን እጠራለሁ እጀናለሁ ስሙን እንደሚፈሰሳይት ነው ደናግሎች ይን አይተው ወደውታል ስሙ የሚፈውስ ነው ስሙ የሚያድን ነው ስሙ ነፃ የሚያወጣ ነው አንሶጮ ኢየሱስ ይበልሲ ሁለታይነ ሰቃል ኢየሱስ ተሰቃይቶ እኔም ተሰቃይቼ ምን ማለት ነው አራውዴ እሺ አራውይ ጀበሉ እሺ አራውይ ጨብጡትና ኢየሱስ ለኔ ተሰቃየው ይበቃኛል በሉ እሺ እሺ አራውይ ጀበሉ እሺ የብዙዎቻችሁ አይምሮኮ አሁን በመንፈስ ቅዱስ እየታጠበ ነው ያለው እየታጠበ ነው ያለው ምን ማለት ነው ከዛሬ ጀምሮ በሽታ አይመጣም አይደለም ይመጣል ግን ምን ታረጋው አንተ በሽታ በናዝሬቱ በኢየሱስም አዝዣለሁ ተለቀለ ወጣ እው በደንብ ስሙኝ በሽታ የለም አላልኩ ስማ ይሄ ወትርጉመ መናፍስት ያለባችሁ ስሙ ደሞ ነገ መጽሐፍ ላይ ጻፉበት እኔ ያልኩት በሽታ የለም ማለትኩ በሽታ አይመጣም ማለትኩ ነገር ግን በሽታን በኢየሱስም መንቀል ትችላለ ያልኩ ነው ኢየሱስ እንደዚህ አለ ማንም ሰው በልቡ ሳይጠራጠር ይን ተራራ ተነቅለ ወደ ባህር ሂድ ቢል ይሆንለታል ሁለት እጆቻችሁን ከፍ አድርጎ እንደ እግዚአብሔር ሐዋርያ እናገርባችኋለሁ በሕይወታችሁ በትዳራችሁ በኑሯችሁ ላለ ማንኛውም ተራራ በኢየሱስም የተነቀለ ይሁን ዘላ አሜን በልና ይሁንል በኢየሱስም የተነቀለ ይሁን the word of God ይውላችሁ የእግዚአብሔርን ቃል ሳስተምር እንዴት ደስ እንደሚለኝ ለነግራችሁ አልችል ደዌሽን በሽታሽን የሚፈውስ አየቀድም አንድ ሰው የዚህ ጋር ሲመሰክር ነበር ዘማሪዎች እየዘመሩ ነው በገና እየደረደሩ ነው እሱ ላይው ላይ በሽታ ነበር እነሱ ላይ ነበረው ቀባት ነካው ዘለለ አሜን ጮና ሲያምን በላ በእውነት እናንተ ጌታ ፈዋሽ ነው? እሲ አውለብሉ እሲ ጮና የኔ ጌታ ፈዋሽ ነው ብሉ እሲ ሰይጣን ስማ ብሉ እሲ ሰይጣን ስማ ብሉ እሲ የኔ አምላክ ብሉ እሲ ይቅር ባይ አምላክ ነው ብሉ እሲ ፈዋሽ አምላክ ነው ብሉ እሲ ሃሌሉያ ስሙ ጎልያድ 39 ቀን ፎክሯል 40ኛው ቀን የዳዊት ነው ንገሩት ጎልያድ ብሉት እሺ 39 ቀን ፎክሮ ሊሆን ይችላል ብሉት 40ኛው ቀን ግን የኔ ነው ብሉት የኔ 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 ነው የኔ ነው የኔ የኔ ዛሬ ለሁላችሁም 40ኛ ቀን ይሆንላችኋል አረ አልገባችሁም እስቲ ከኔ ጋር ተስማማ ዘሎ አሜን ይበላ ጆና ማሳ ካንቶራ ባዲያማ ይኸውልህ 39 ቀን ይኸውልህ ጧት ወጥቶ ማታ ብቅ ያለ የእስራኤል ልብ ሁሉ ወድቆ ነበር ይላል ዳዊት ማቶ ወደቀ ልብ ራሱ ያነሳ ኡፍ ያለ እንጋ ንገሩት 39 ቀን ሊፎክር ይችላል ብሉት እሺ 40ኛው ቀን ግን የኔ ቀን ነው ብሉት እሺ ዛሬ ቀኔ ነው ያለ ጮህ Yeah.
አንድ መገለጥ መጣል መለከት ሲነፋ ለሶስት ነገር ነው አንደኛ ነፃ ወጣችኋል አንተ ጮላ አሜን በልስቲ ሁለተኛ እዳቹ ይቅር ተብሎላችኋል ሶስተኛ ዘጻህት ሆኖላችኋል ማለት ጮላ አሜን በልስቲ ባክስቲ ጨብጡትና እንደዚህ በል ሰይጣን ተነክቶበታል ብሎት እሺ ጎልያ ደወደቀው ብሎት እሺ ዲዛይነሩ ዲዛይን ያወጣ ካለው ብሎት እሺ ይላችሁ ስሙኝ ጎልያድ መላእካኑ ብረት ነበር ግንባሩ ግን ክፍት ነበር ለምን መሰለ ዳዊት እስኪመጣ ነው ዛሬ ተነክቶበታል ይላችሁ ቀጠራችሁ ይወአያያያይ አንድ ሰው አልገባም እስቲ የገባው ጮሆ አማን ይብልስ ልክ እንደዚህ ሲወረውርበት እዚሽ ጋር ብቻ ነው ክፍት የነበረው ሌላ ሙት እስቲ አማን ይብልስ መላእካሉ ብረት ነበር እቺ ብቻ ክፍቴ ሆኖ ለምን እንደሆነ ታቃላችሁ ዳዊት እስኪመጣ ድረስ አሜን ዳዊት ደግሞ ሌላ ቦታ መላ ሲያይ ብረት ነው ክፍተቷን ግን በመንፈስ ተመለከታት አሜን እስቲ ጮጮቹ አሜን ብለው እስቲ አሜን ጨብጡትና እንደዚህ ዛሬ ብለው እስቲ አሜን የዋናውን ክፍተት ጌታ አሳልፎ ይሰጣል ብለው እስቲ አሜን የሚያምን ጮጮቹን ያው ለበለበ ዛሬ ማታ ብለው እስቲ የኔ ቀኖን እስቲ ዋናውን አሳልፎ ይሰጣኛል ብለው እስቲ እያው ለበለባችሁ ዋናውን አሳልፎ ይሰጣኛል እስቲ አንድ ሰው ጮሆ አሜን ብለው እስቲ ልክ ዳዊት ሲወረውር ግንባሩን መታው እዚህ ጋር የተመታ ሰው ወደ ኋላ ነው መውደቅ የነበረበት ገብርኤል ከኋላ ቆሞ እንደዚህ ከፈተረው ዛሬው ያስጨነቀን እግዚአብሔር በአፍጢሙ ግንባር ይሁን በግንባሩ እግሮቻችሁ ስር ይደፋላችኋል እስጮና እግዚአብሔር ይፈውሰኛል ብለው እስቲ የሚያመልካለ ጮሆ በኃይል አሜን ይበል እስቲ እሺ እግዚአብሔር ሰው ቀጥላን በምን ይላል ቀጥሎ ኃጢአትሽን ሁሉ ይቅር የሚል ወሽሉ የሚፈውስ ከዛስ ቀጥሎ ደግሞ ምንድን ነው የሚለው ህይወትሽን ከጥፋት ህይወትሽን ከጥፋት የሚያድናት እስቲ አንድ ሰው ጮሆ አሜን ይበል እስቲ በሉ ተንቢበት አይናይኑን ይቀያችሁ ማንኛውም በሉ እስቲ ሰይጣን ወጥመድ ብሎ እስቲ ሰይጣን ያዘጋጀው ወጥመድ ብሎ እስቲ ይሮም ብሎ እስቲ እግዚአብሔር ያስፈልጣል ብሎ እስቲ የሚያምን ካለ ጮሆ አሜን ይበል እስቲ ህይወትሽን ከጥፋት ምን የሚያደርጋት የሚያድናት ብራዘር ያለ ነገር አይደለም የሚያድነ የሚያድነ የእስራኤል አምላክ አይተኛም አያንቀላፋ እስቲ ጮና ትጮቻችሁን ከፍ አርጎና የጌታ ከጥፋት ሁሉ ያድነኛል ብሎ እስቲ አሜን ካል አሜን ሲል በኢየሱስ ስም ይሁንለት አሜን ሲል በኢየሱስ ስም ይሁንለት ለዛው ነው መዝሙረኛው ምን አለ ህይወትሽን ከጥፋት የሚያድናት ስለዚህ ነፍሴ እግዚአብሔርን ባርኪ እስካናውን አትርሺ አንድ ሰው ላይ ዛሬ ልናገር ከፈር ሁለት ጆቻ ማንኛውም ሰውና ሰይጣን ያዘጋጀባችሁን ጥፋት አፍርሽዋለሁ አፍርሽዋለሁ ስም ፈረሰ በሉሲ ጮና በኢየሱስም ፈረሰ በሉሲ ከመና በኃይል በኢየሱስም ፈረሰ በሉሲ ቀጥሎ ደግሞ ምን እንደሆነ ይለው በመህረቱና በቸርነቱ የሚከለ አራተኛ በመህረቱና በቸርነቱ ምን የሚያደርግሽ የሚከለልሽ አረባ ከጮና አሜን በልሲ አላንድ ለሶስት ሰው እኔ እኮ የተከበብኩት በመህረቱና በቸርነቱ ነው በሉትስ ሾላ ፋና ማንቶስ ከላፋዲያ ማይና አንድ ያመነካለ ጮሆ አሜን ይበል እስቲ እስቲ ሰይጣን ስማ ብሎ እስቲ እኔ ብሎ እስቲ በእግዚአብሔር ምህረት ብሎ እስቲ በእግዚአብሔር ቸርነት ብሎ እስቲ ተከብብ ያለ ብሎ እስቲ አንድ ያመነካለ ጮሆ አሜን ሲል ሁሉለት ሰይጣን በዚህ ጋር ሊያጠቃችሁ ሲመጣ ምህረቱ ከቧቸዋል
በጭራሽ ሊገኙ አይችሉም። ቸርነቱና ምሕረቱ በሕይወት ዘመኔ ሁሉ ይከተሉኛል። የእግዚአብሔር ቤት ለዘላለም እኖራለሁ። አመሰግናለሁ። የመጨረሻ አንድ ነገር ተናገርና ልጨርስ። ምን ይላል? ምኞትሽን ከበረከቱ የሚያጠገባ እስቲ ጩና ዘላ ይሄን ነገር ምኞትህን ነው እስቲ ከበረከቱ የሚያጠገባ ባሉት እስቲ እግዚአብሔር ነው ብለህ እስቲ። እንግዲህ ዛሬ እናገርባችኋለሁ የድህነት መንፈስ፣ የጉስቁልና መንፈስ፣ የመርከብ መንፈስ ከቤታችሁ ላይ ከቤተሰባችሁ ላይ በኢየሱስም የተነቀለ ይሁን። ሰይጣን ጫፍልቆ ሊሆን ይችላል፣ ረጋግጦ ሊሆን ይችላል። እስከ ዛሬ ድረስ አስጨነቀኸኛል፣ ዛሬ ግን በሉሲ ተራው የኔ ነው፣ ቀኑ የኔ ነው፣ ጊዜው የኔ ነው፣ አመቱ የኔ ነው። አንድ ሰው ጮሆ አሜን ሲል በኢየሱስ ይሁንለት። ስማ ይኸውልህ፣ በእሱ ድህነት ባለጠጋ እንሆን ዘንድ እሱ ስለኛ ድሀ ሆነ ይላል። ሂድ ግባና ሁለተኛ ቆሮንቶስ ምዕራፍ 8ን አንብበው። ሰምታል ጨብጡታ ይስማሉ ወይ ብለው ተስተ ሁለተኛ ቆሮንቶስ ምዕራፍ 9 ወይ 8 ወይ 8 ወይ 9 ከሁለታ ነው። ምንድን ነው የሚለው? ባክ አቶ ላውጣል 8 9 ሻራባል ነካርገውና ቀኔ ነው ብለው ተስተ አይ እስጪውና ቀኔ ነው በልባክስ አ ምን ይላል? የጌታችንን የኢየሱስ ክርስቶስን ቸር ፍጥታ አውቃችኋልና። እሺ ሀብታም ሲሆን ሀብታም ሲሆን እናንተ እናንተ እርሱ በእርሱ ድህነት ድህነት ባለት እጎች እሺ ተሆኑ ዘንድ ስለ እናንተ ድሃ ሆነ። አንተ የገባው ጮሆ አሜን ይበልስ። እሺ ኢየሱስ ስለኛ ድሃ ሆኗል አልሆነ? ايو لا هي نقولك هو ولا هو ايش الدهنات ما تفلقوش انفلق ما تلوس كزاري جمره بنوسي يدهنات انفاس بنوسي يكوسكمنا منفاس بنوسي اصحاب بنوسي اني لك بيت زمان لك ولا بنوسي ودا بنوسي لما تعرفش بنوسي. ስለዚህ ስሙ ነፍሴ ወይ እግዚአብሔርን ማርኪ መስጋናውን አጥልሽ ሲል ኃጢያታችንን ይቅር የሚል ደዌያችንን የሚፈውስ አሜን። በቸርነቱና በመህረቱ የሚከበር አሜን። አተጮና መልበልስቴ አሜን። ከጥፋት የሚያድነን አሜን። ያብቻለ ምኞታችንን በበረከቱ የሚያጠግባት ዛሬ አንን ሰው ልባርክ 05 ሳንቲም የሌላችሁ ነገ እግዚአብሔር መልቲ ሚሊየነር ያደርጋችኋል። የናንተ በረከት ደግሞ እንደሌሎች ልትጨፍሩበት ልትዘምቱበት ሳይሆን የእግዚአብሔርን መንግስት ተሰሩበት አላችሁ። የወንጌል ሥራ በእናንተ ይሰራባችኋል። ዘርጉቶቻችሁን ከዛሬ ጀምሮ ብሉስቲ የምሰራው የተባረከ ይሆናል፣ የምነካው የተባረከ ይሆናል። የእግዚአብሔር በረከት ብሉስቲ ባለጠጋ ታደርጋለች ብሉስቲ። አንድ ሰው አሜን ሲል በኢየሱስም ይሁንለት። ባይዘይ እንዴ ነው የሚለው ቃል? የእግዚአብሔር በረከት ባለጠጋ ታደርጋለች ነው የሚለው። ሁሉ ብልጽግና እንዳይመስልህ፣ የእግዚአብሔር በረከት ነው ሰውን ባለጠጋ መታደርገው። ምክንያቱም እግዚአብሔር የሌለበት ብልጽግና በሽታ አለበት፣ ስኳር አለበት፣ ካንሰር አለበት። ሂድ ተመልከት ሀብታም ቤት። አንዳንድ ጌታ የሌላቸው ሀብታሞች አይናቸው ፈጦ ኮርኒስ ሲያዩ ነው የሚያድሩት። ምን እንደማየው ራሱ እንዴ እንደፈጠጠንም። ግን የእግዚአብሔር በረከት ባለጠጋ ታደርጋለች። በእግዚአብሔር በረከት ውስጥ
በሽታ የለም ሳይል ሰላም አለ ጭንቀት የለም ረፍ አንተ አመን ስትል ይሁንልህ በኢየሱስ ተስማምታችኋል ሁሉ ሰው አሁን የጸሎት ሰዓት ነው ሲሪየስ ጸሎት ነው እናደርገው አሜን አንድጅ ግንባር ላይ አንድጅ ሆድ ላይ አጋንንቶች እየጮህ ይወጣሉ አንዳንዱ ላይ አሁን በየቦታው ሰዎችን ያስላቸዋል ያስመለሳል አትፍሩ ይውጣላችሁ ተነቃቅሎ ምንም ነገር ሸም እንዳይዛችሁ ምክንያቱም የብዙ ዘመን ችግራችሁ ጌታውን ከውስጣችሁ ነቃቅሎ ያወጣላችሁ ኢየሱስ መልሲ ማንኛውም ያካንን ታሰራር መልሲ ማንኛውም የመናፍስ ታሰራር የዲያብሎስ አሰራር የጨለማ ኃይል በጌታ በኢየሱስ መልከም መልሲ ድህነት ኩስኩልና አዝዣለሁ እዚህ ታሁን እቺ እሺ በኢየሱስ ስም መልሲ እቺ አዝሻለሁ ለቀቀኝና ወጣ መልሲ ወጣ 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 ጫኑቻችሁን ጫኑቻችሁ እሷን አመርከካት ነው ቶሎ አሁን በየቦታው አጋንንቶች እየጮሁ ይወጣሉ ሰዎችን ያስመልሳቸዋል ቶሎ ቶሎ ወጡ ፕሬስታልስ ሌላ ይዘና እዚህ ጋር ያመት አመርከኳቸው ወዳ ከውስጣቸው ኢየሱስ ወዳ ከውስጣቸው ኢየሱስ ወዳ ከውስጣቸው ናዝሬቱ ኢየሱስ ደህና ወዳ ከውስጣቸው በሚበላ በሚጠጣ የገባ መርከም አውጣቸው ቶሎ ቶሎ ወደዚ የሚያስመለሳቸው የሮጣቸው ወደዚ አውጣቸው የሚወልቁትን አጋንንቶች አውጥ ወደ ክርስቶስ ኢየሱስ ወደ ኢየሱስ አውጣቸው ወደዚ ይኸው እሳት እያለፈነ አይኖቻችሁን ጨፍን ውስጤ እባካችሁ በመንፈስ ሆኖ ይሄ እሳት አይለፋችሁ አሁን ቶሎ ቶሎ ፔስታል ስጧቸው የድግምት መንፈስ የመስተፋቅር መንፈስ የቡዳ መንፈስ የሞት መንፈስ የእብደት መንፈስ ውጣ ከውስጣቸው ኢየሱስ ጫኑ ጫኑ ጃችሁን አንድ ጃችሁን ጭንቅላታችሁ ላይ አንድ ጃችሁን ሆዳችሁ ላይ ወደ ክርስቶስ ኢየሱስ ወደ ክርስቶስ ኢየሱስ ደስ
ጌታን ስጧቸው ቶሎ ቶሎ ያስመለሳቸው ወደ ክርስቶስ ኢየሱስ ዳይ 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 እሳት ለቀቀ ባለ በኢየሱስ የሉሲፈር መንፈስ የሉሲፈር መንፈስ ከዘርማን ዘር የመጣ መርከብ ጤንነታቸውን ያሰረ ኤችአይቪ ካንሰር ኩላሊት አሁን ያስመለስክ ከውስጣቸው ያስመለስክ ከውስጣቸው ወደ ክርስቶስ ኢየሱስ ጉባኤውን እንዳይረበሽ የሚያስመልሳቸውን ቶሎ ቶሎ ወደዚህ ያውጧቸው አውጧቸው ወደዚህ ወደ ክርስቶስ ኢየሱስ ናውጣ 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 እሳት ይብላ በኢየሱስ ተንበርከኩ ይውጣላቸው አስመልሶ ጥርግ ብሎ ይውጣላቸው ወደ ክርስቶስ ቶሎ ቶሎ ፔስታል ፍቷቸው ወጣ ከውስጣቸው እየተነቃቀልክ ሃሌሉያ እየተመታ ነው ያለው በየቦታው እስቲ ሁለት እጆቻችሁን ከፍ አድርጉ ይኸው አሁን የጌታ እሳት አይኖቻችሁን ጨፍነው አንዴ እኔ ሰባት ጊዜ ቆጥራለሁ በየቦታው አጋንንቶች መቆም አይችሉ አየሩን እሳት አርገባቸዋለሁ መሬቱን እሳት አርገባቸዋለሁ ከፈርጉለት እጆቻቸው አንድ የነገታ ሁለት ሶስት አራት አምስት ስድስት ሰባት ወደቅ አሁን ወደቅ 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 ይኸው በየቦታ ይጠራቸዋል ወደቅ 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 ከውስጣቸው በኢየሱስ ኢየሱስ ወጣ የጮከውታ ወጣ ከውስጣቸው እሳት ለቀቀባለው የበየቦታው ያስመለሳቸው የወደቁትን ቶሎ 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 አይችሉ አይችሉ በደብተር ላይ ተሰራ የእብደት መንፈስ የሞት መንፈስ ኤችአይቪ ካንሰር ኩላሊት አስ አሁን ይነቃቀል ከውስጣቸው ጫኑ ሁለት እጃችሁን ጭንቅላታችሁ ላይ ሻኮራ ሳንታ እጃችሁን እሳት አርገዋለሁ እሳት አርገዋለሁ እሳት አርገዋለሁ እሳት አርገዋለሁ እሳት አርገዋለሁ እሳት አርገዋለሁ ያ ከአምሳ ሰዎች በላይ የጌታ መንፈስ ያሳይ እያስመለሳቸው ከውስጣቸው ይወጣል አጠገባችሁን ካለ አውጡት ወደዚህ ያሮጣችሁ የነገታ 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 ከየቦታ በጸጉር ላይ ተሰራ ድግምት በአይን ላይ ተሰራ ድግምት በብር ላይ ተሰራ ድግምት የአውሊያ መንፈስ የዛር መንፈስ የጥቆላ መንፈስ ና ና ና ከያለበት ቦታ በኢየሱስ እሳት ለቅቄ ባለ በኢየሱስ ናውጣ ከያለበት ቦታ ና የተነቃቀልክ ቦታ በኢየሱስ አውጡ በየቦታው መቆም አይችሉም የእግዚአብሔር መንፈስ ቅዱስ እንደ ደመና እንደ ሰው እየተራመደ ሲሄድ ያየው ነው ናውጣ ከውስጣቸው አንድ ሴት ልጅ አያለው ውስጧ እንደ ልጅ ይገለባበጥባታል ሆዷ ተነፍቷል አጋንንት ነው ውስጧ ያለው 45000 አጋንንት ውስጧ ተቀምጦ ያለው ናውጣ ከውስጧ ወጣው በኢየሱስ ወጣ ከውስጧ በናዝሬት በኢየሱስ እርጉዝ ሴት ነው የምትመስለው ሆዷ ነፍቷታል እንደ ልጅ ይገለባበጣል 45000 አጋንንት ያለባት ናውጣ የዛር መናፍስቶች የውቃቢ መንፈስ የውቃቢ መንፈስ የሰላቢ መንፈስ የቡታ መንፈስ የአይነ ጥላ መንፈስ የአዳልሞቲ የጠቋር መንፈስ የቦረንቲቻ መንፈስ የአርሲዮ መሬት መንፈስ ነውዳ ወጣ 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 እሳት መቶባል እሳት መቶባል እሳት መቶባል አው የተሸከማቸው አውጡ ቶሎ ቶሎ
እሳት ይብላ በኢየሱስ ደም እዚህ አጋንንቶች አጭበርበረው የሚወጡበት ቤት አይደለም አንድ ሰው ጮሆ አሜን ይበል እስቲ ጮና እስቲ ኢየሱስ ጌታ ነው ብለ እስቲ አውጭ አሁን ተረጋጉልኝ አሁን የጌታ መንፈስ የሚያሳየኝን የሚያሳየኝን እየለየን እየለየን እንወጋቸዋለን ይወላችሁ አንድ ምን ይወለ ጭጭ በሉልኝ ተረጋጉ ምን ልትሆን ነው ይወላችሁ ምን አያለው ከአርሲ አከባቢ የመጣ ያርሲ እመቤት ነኝ የሚል ያርሲው እመቤት መንፈስ አንድ ሴት ልጅ ላይ ተቀምጦ አያለው በበሽታ ሰቃይቷታል ደሞን መጣል ሰላሟን በልቷል አንዴ ጭጭ በሉልኝ ናውጣ ሲጮ ሲጮ እያጨበጨባችሁ ምልክት ታሳዩኛላችሁ ሲወርቅ ሲወርቅ ማለት ነው ወደቀ ና አንተ ቶሎ በል ወደ ጫኑ አይናችሁን ጨፈኑ ከጥልቅ የወጣ ዘንዶ ነው 195000 አጋንንት አለባት መጥዮን ጭጭበሉልኝ ዘንዶ ነው እላያ ላይ ተጠምጥሞ ነው ማየው ልክ ሲወድቅ ምልክት ታሳዩኛላችሁ 195000 አጋንንት አለባት ዘንዶ እላያ ላይ ተጠምጥሟል ወደቀ ለጌታ ክብር አጨብጭቡ የሚወርቀው የሚወርቀው ቶሎ ታመጡልኝ አላችሁ በመንፈስ ብቻ ሁኑልኝ እናንተ በመንፈስ ሁኑልኝ አንድ ሴት ልጅ ምን አያለው ልጁ ይፈልጋታል እሷ አልፈልግም ስላለች ፎቶዋን ወስዶ ሻሸመኔ ሀገር ባለ ጠንቋይ ቤት አሰርቶባታል ከዚህ የተነሳ እች ልጅ አይምሯ ተዘግቷል ፈዛለች ሰላም የላትም ጤንነት የላትም ተረጋጉ አገልጋዮች እዛ ጋር ያን ልጅ አረጋጉኝ ተረጋ ሰላም የላትም እዚህ ሻሸመኔ ሀገር ጠንቋይ ቤት ነው ፎቶዋን ያስደገመባት አሁን ጮሆ ይወጣል ከውስጧ አንድ ሁለት ሶስት ሁለት አሁን ጩኖታ ይኸው እያስጨነቃት ነው ማለት እያንቀጠቀጣት ነው ራሷን ያማታል ልቧን ያማታል እዚህ ሻሸመኔ ጠንቋይ ቤት ውስጥ ነው ወዶ በፎቶዋ ላይ ያሰራባት ጩኖታ ሲወድቅ ምልክት ታሰቀው አሽቀንጥሮ ይጥላታለው ጩኖታ አትከላትም አታሳብዳትም ይገርም ነው መንፈሱ ውስጧ ባልዋ ነኝ ብሎ ተቀምጧል ወደቀ የእግዚአብሔር መንፈስ ምን ያሳየኛል ተመሳሳይ አይነ ችግር ያለባቸው ሁለት ሴቶችና ሁለት ወንዶች አለ አሁን ይወድቃል አራቱም ማለት ነው አራቱም በብር ነው የተሰራባቸው አራቱም ላይ በመቶ ብር ነው የተደገመባቸው ይሞቱ ይበጁ ተብለው ሲወድቅ ሲወድቅ ምልክት ታሳዩኛላችሁ የእብደትና የሞት መንፈስ ነው ያለባቸው በመቶ ብር ነው የተደገመባቸው
ሴት ልጅ ማለት ነው ሁለቱ ኩላሊቷን ማለት ወክቶ ይዟታል ኩላሊቴን ኩላሊቴ አሁን ራሱ ተጨንቃቆማ ነው ማየው የእግዚአብሔር መንፈስ እርኩስ መንፈስ ነው ሶስት አጋንንቶች ነው ውስጥ ያሉት የሆነ አጫጭር አጫጭር የሆነ ሶስት አጋንንት ነው ማየው ውስጥዋ የሆነ ድንኪ ድንኪ መንፈስ ነውና ሶስት ናቸው አሁን ሶስቱም ይወጋሉ ወደቀ ወደቀ ያ አለ ነገሩ ሶስት ነው ባለ በእድሜ ተለቅ ያለች ሴትዮ ናት አንዷ ደግሞ ወጣት ነገር ናት ሁለቱም ከጎናቸው ጎረቤታቸው ያሉ ሰዎች ክፉ ናቸው ጎረቤቶቻቸው በተለይ በእድሜ ጠና ያለችው ሴት ማለት ነው በተደጋጋሚ ወደ አራት ጠንቋይ ቤት ሄዳ ነው ያሰራችባት ሲወድቅ ምልክት አሳዩን በጭብጨባ ባካችሁ እሺ እዛ እዛ ጋር ወደቀው ወጣቷ ናት ወይስ በእድሜ ጠና ምትለው ወጣቷ ይኸውላቷን ሌላ ነገር ሊሸውደኝ ይችላል በምንም አይነት ታምር እኔን ሴጣን ሊያታልለኝ ይችላል በምንም አይነት ታምር አሁን ጠና ያለችዋ ሴትዮ ምሎል አሁን ይወድቃል አሁን ሆዷን እያቃጠላት ነው ማየው እያቃጠላት ነው ሆዷን በኃይል እያቃጠላት ነው እግሯንም ከስር እያቃጠላት ነው ያለው መቆም አልቻለችም እሺ ይኸውላችሁ ምን እያየው ነው አንድ ወንድና አንድ ሴት ልጅ ላይ ማለት ከዚህ ጉባኤ አመልጣው ከወጡ ታንቀው እንዲሞቱ መርዝ ጠጥተው ራሳቸውን እንዲገሉ አደርጋለሁ ያለ መንፈስ ይፎክራል በተለይ ሴቷ በጣም ተመረረች ኦሬዲ ከዚህ ስትል ሊገላት ነው ዛሬ ነው ማለት ዛሬ የኛ ጌታ ጣልቃ ይገባል ሁለቱንም ነፃ ያወጣቸዋል እሰን ሰዎች ኦሆ አሜን ይበልስ አንድ ወንድ ልጅ ወጣት ነው ሀገር ለቀጠፋ ጠፋ ይለዋል አንተ አትረባም አንተ አትጠቅምም ሀገር ለቀጠፋ ጠፋ ይለዋል ራስን ወስደ ሃይቁስ ከተት ከተት ይለዋል የሞት መንፈስ ነው ላይ ያለው ሴቷ በተለይ ዛሬ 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 በቃ ዛሬ ሊገላት ነው ከዚህ ስትመለስ አሁን ጌታ ሁለቱንም ያዋረዳቸዋል ጭጭ በሉልኛው አይኖቻችሁን ጨፍኑ በመንፈስ ሁሉ ልክ ሲወድቅ ምልክት አሳይኛላችሁ